ይህ በጠቅላይ ሚኒስቴር ጽፈት ቤት በፕሬስ ሴክሬታሪያት ክፍል የሚዘጋጀው የአዲስ ወግ የውይይት መድረካችን ነው። እንደ ማህበረሰብ አብረው እንዴት እንደሚኖሩ ትምህርት ቤቶች ውስጥ ይማራሉ። እነኚህ ከቤተሰብ ሃይማኖት ከባህል ጋር ተደበላልቀው ነው እንግዲህ ያንን ትውልድ የሚፈጥሩት። ትምህርት መሆን ያለበት እያንዳንዱ ክብር የሰው ልጅ ውስጡ ያለውን ልዩ ነባዊነት አውጥቶ ተግብሮ ምክንያታዊ ህይወት እንዲያስችለው እንዲኖር የሚያስችለው መሳሪያ መሆን አለበት። የሚመጣው ትውልድ ምን ሰራው እኛ ከሆንን አሁን ኤግዚስት አሁን ያለው ትውልድ ኮሪያንን ደግሞ የሚሰራው እኛ ምን ማድረግ አለብን? አንደኛው እኛ መዳን አለብን፣ ቁስላችንን መፈወስ አለብን። ኢትዮጵያ ውስጥ የሚያስፈልገው የትምህርት ስርዓት የሀገሪቱን ችግርና ፍላጎት ግምት ውስጥ ያስገባ፣ ትውልድን በስነ ምግባር አንጾ የነገ ሙስናን የሚጠየፍና የወገኑ ጉዳት የሚሰማው ትውልድን መቅረጽ ማስቻል አለበት።